የታዋቂ ሰዎች ቅንጡ ቤቶች። ሰላም የአሪፍ ዴሊ ቤተሰቦች፣ በዛሬው ቪዲዮአችን የታዋቂ ሰዎችን ቅንጡ ቤቶች እንቃኛለን። እስከ ቪዲዮ መጨረሻም አብራችሁን ቆዩ። አምስተኛ፣ ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ የተወለደው እንደ አውሮፓውያን አቆጣጠር በ1985 በፖርቹጋል ውስጥ ነው። በዓለም ላይ ካሉ ስመጥር ከሆኑ ኮከብ ተጫዋቾች መካከል ተጠቃሽም ነው። ይህ የእግር ኳስ ተጫዋች ከ1 ቢሊዮን ዶላር በላይ ሀብት እንዳለውም ይገመታል። ከተለያዩ ሴቶችም የወለዳቸው የአራት ልጆች አባት ነው። በአሁኑ ወቅት ጆርጂና ከተባለች ፍቅረኛዋ ጋር ይኖራል። ክርስቲያኖ ሮናልዶ በተለያዩ የዓለም ከተሞች እጅግ ቅንጡ የሆኑ ቤቶችና ሆቴሎች አሉት። እንዲሁም ከ10 ሚሊዮን ዶላር በላይ የወጣበት ቅንጡ የመኖሪያ ቤት በዱባይም አለው። ለእረፍትና ለመዝናናት ወደ ዱባይ ሲሄድ ይህም ቤት ይጠቀመዋል። ይህ ቤት ከፓስፊክ ውቅያኖስ ዳርቻ የተሰራ ስለሆነ በውስጡም ከመስታወት የተሰሩ የራሱ መዋኛዎች፣ ጂምናዚየሞችና ሲኒማ ቤቶችን ይዟል። ከዚህም ቤቶች ውጭ በርካታ ቅንጡ ቤቶችም እንዳለው ይገመታል። አራተኛ፣ ሊዮነል ሜሲ። ሊዮነል ሜሲ የተወለደው እንደ አውሮፓውያን አቆጣጠር በጁን 24 1987 በሮሳሪዮ አርጀንቲና ውስጥ ነው። ቢሊዮነሩ ሜሲ በአሁኑ ወቅት ከ10 በላይ ቅንጡ ቤቶች እና የመጫወቻ ሜዳዎች በተለያዩ የዓለም ከተሞችም አሉ። ሜሲ ባላንዶርን ከ6 ጊዜ በላይ መውሰድ የቻለ ብቸኛው የዓለማችን የእግር ኳስ ተጫዋችም ነው። ሜሲ በአሁኑ ወቅት 2 ቤቶች በስፔን እና 1 ቤት በሀገሩ አርጀንቲና አለ። እንዲሁም አሁን በሚጫወትበት ፓሪስ ሰን ጀርሜ ክለብ ፓሪስ ከተማ ውስጥ ቅንጡ ቤትም አለ። ሜሲ በባርሴሎና ከተማ ከሚገኘው ካስቴል ዴፊልስ በሚባል የከተማዋ ክፍል እጅግ ቅንጡ ቤትም አለ። ይህ ቅንጡ ቤት በሜዲትራኒያን ባህር ዳርቻ የተሰራ ሲሆን ባለ 3 ወለል ህንፃም ነው። በውስጡም እጅግ ዘመናዊ የሆኑ የመዋኛ ገንዳዎች፣ ጂምናዚየሞች፣ ሲኒማዎችና በርካታ የመኝታ ክፍሎችን ይዟል። በታዋቂው ስፔናዊ አርክቴክት ሊዩስ ጋሬዲ ዲዛይን የተደረገ ሁለተኛ ቅንጡ ቤት በዛው በስፔንም አለው። ይህ ቅንጡ ቤት ሜሲ በሚለብሰው በ10 ቁጥር ማሊያ ዲዛይን የተደረገ ነው። በአጠቃላይ ይሄ ቤት ከ7 ሚሊዮን ዩሮ በላይ እንደሚያወጣም ይነገራል። የኒዮል ሜሲ ባለቤት አንቶኔላ ሮኪዙ ስትባል የሶስት ልጆች አባትም ነው። በአሁኑ ወቅት በፓሪስ ሰን ጀርሜ ክለብ የሚጫወት ሲሆን ከቤተሰቦችም ጋር በፓሪስ ከተማ ውስጥ ይኖራል። ሶስተኛ፣ አንጆሊና ጁሊ። አንጆሊና ጁሊ የተወለደችው እንደ አውሮፓውያን አቆጣጠር በ1975 በሎስ አንጀለስ አሜሪካ ነው። በሆሊውድ ከሚገኙ ዝነኛ ተዋናዮች መካከል አንዷም ናት። እንዲሁም በሆሊውድ ውስጥ ከሚገኙ ከፍተኛ ተከፋይ አርቲስቶች መካከልም ተጠቃሽ አርቲስት ናት። ይቺ ታዋቂ አክተረስ እጅግ ውድና ቅንጡ ቤቶች ካላቸው ግለሰቦች መካከል ተጠቃሽም ጭምር ናት። አንጆሊና ጁሊ በሎስ አንጀለስ ከተማ 2.1 ሄክታር ስፋት ያለው እጅግ ቅንጡ ቤትም ያላት ሲሆን ከ50 ሚሊዮን ዶላር በላይ እንደሚያወጣም ይነገራል። ይህ በሎስ አንጀለስ ከተማ የሚገኘው ቤቷ ዋናው ቤት በ7500 ፊት ወይም ጫማ ቦታ ላይ ያረፈ ሲሆን በውስጡም 6 መኝታ ቤቶች፣ 10 መታጠቢያ ክፍሎች፣ ቤተ መጻሕፍቶች፣ በርካታ የመመገቢያ ክፍሎችን ይዟል። ይህ ብቻ አይደለም፣ የቤቱ ውጨኛው ስፍራም ሰፊ ግቢ፣ የአትክልት ስፍራና የመዋኛ ገንዳ እንዲሁም ስቱዲዮም ይገኝበታል። ሁለተኛ፣ ጄዚ እና ቢዮንሴ። ጄዚ እና ቢዮንሴ አሜሪካዊ ጥንዶች ሲሆኑ በጣም ታዋቂ የሙዚቃ አርቲስቶችም ናቸው። እነዚህ ጥንዶች አጠቃላይ ሀብታቸው ከ1 ቢሊዮን ዶላር በላይ እንደሆነም ይነገራል። ጥንዶቹ እጅግ ውድና ቅንጡ ቤቶች ካላቸው ታዋቂ አርቲስቶች መካከልም ተጠቃሽ ናቸው። እነዚህ ጥንዶች እንደ አውሮፓውያን አቆጣጠር በ2008 ጋብቻቸውን የፈጸሙ ሲሆን በሎስ አንጀለስ፣ ሃምፕስተን እና ኒውዮርክ ሲቲ ውስጥ ቅንጡ ቤቶች አሏቸው። የጥንዶቹ ዋና መኖሪያ ቤት 16,000 ፊት ስፋት ሲኖረው በውስጡም 15 መኝታ ክፍሎች፣ 10 መታጠቢያ ቤቶች፣
የመዋኛ ገንዳዎች እንዲሁም በርካታ ክፍሎችን ይዟል። ይህ ቤት 88 ሚሊዮን ዶላር በላይ እንደሚያወጣም ይነገራል። አንደኛ ቢል ጌትስ። ቢል ጌትስ የተወለደው እንደ አውሮፓውያን አቆጣጠር በ1955 በዋሽንግተን ዲሲ አሜሪካ ነው። ቢል ጌትስ የማይክሮሶፍት መስራች እና ባለቤት ሲሆን አራተኛው የዓለማችን ቢሊዮነር ነው። አጠቃላይ ሀብቱም ከ130 ቢሊዮን ዶላር በላይ እንደሆነ ይነገራል። ይህ የዓለማችን ቱጃር ቢል ጌትስ እጅግ ውድና ቅንጡ ቤቶች ካላቸው ታዋቂ ግለሰቦች መካከል አንደኛው ነው። ቢል ጌትስ ዋሽንግተን ዲሲ ከተማ ውስጥ ቅንጡ ቤት ያለው ሲሆን ቤቱም የራሱ የግል ባህር ዳርቻ አለው። ይህ ቤት ከ120 ሚሊዮን ዶላር በላይ ያወጣል ተብሎ ይገመታል። መኖሪያ ቤቱ 66,000 ካሬ ፊት ቦታ ላይ ያረፈ ሲሆን ግንባታውን ለማጠናቀቅ 7 ዓመትም ፈይቷል። ይህ ቤት በውስጡ 7 መኝታ ቤቶች፣ 10 መታጠቢያ ክፍሎች፣ 60 ፊት ስፋት ያለው መዋኛ ገንዳ፣ 2300 ካሬ ፊት ስፋት ያለው እና 200 እንግዶችን ማስተናገድ የሚችል የመመገቢያ አዳራሽም በውስጡ ይገኛል።